የተናገርነው አሁን በተግባር የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ የዳሴ ግድብ የመጀመሪያ ዙር ውሃ ሙሌትን በማስመልከት ያስተላለፉት የእንኳን ደስ አላችሁ መልእክት የተከበራችሁ የኢትዮጵያ ህዝቦች ክብራትና ክብራን ዛሬ ሀገራችን በታላቅ ጉጉት የምትጠብቀውን ብስራት የምትሰማበት ዕለት ነው። ያመታት ልፋታችን ወሳኝ ምዕራፍ ላይ የደረሰበት የዳሴው ግድባችን የመጀመሪያ ዙር የውሃ ሙሌት የተጠናቀቀበት ታሪካዊ ዕለት ነው። በጋራ ጥረታችን ግድባችንን እዚህ ደረጃ ስላደረስነው መላው የሀገራችን ህዝቦች እንኳን ደስ አለን እንኳን ደስ አላችሁ ለማለት እወዳለሁ። በዚህች ዕለት እኛ ኢትዮጵያውያን ዳግም ሀገር ተኮር ስራ ሰርቶ እንዴት ማሳካት እንደሚቻል አውቀናል። ሰርቶ አንድ ምራፍ ላይ መድረስ የሚያስገኘውን ደስታ በድጋሚ ማጣጣም ጀምረናል። ይበልጥ የሚያስደስተው ማንንም ባልተማመነብን ወቅት በራሳችን አቅም ላይ እምነት ኖሮን ማሳካት በመቻላችን ነው። አንዳንዶች ህዳሴው ግድብ ላይ ሙጭጭ ማለታችን ምስጢሩ አይገባቸውም። የታችኛው የአባይ ተፋሰስ ሀገራት ለመጉዳት አልመን የነደፍነው ተንኮል ይመስላችሁ ይሆናል። እውነታው ግን ያ አይደለም። ህዳሴ ግድባችን የዚህ ትውልድ መለያ ማህተም ሰርቶ የማሳካት ትእምርት ነው። የዘመናት ቁጭታችን መልስ ማግኘት መጀመሩን የምናበስርበት ፋና ነው። አንገታችንን ሊያስደፉ ሲከጅሉ ለነበሩት ሁሉም የጫኑብንን የድህነትና ኋላ ቀርነት ሸክም ወዲያልና ሽቅነጥር መቁረጣችንን ጮክ ብለን የምንናገርበት ድምጻችን ነው። ከእንግዲህ ግድባችን በሁለት እግራችን መቆም እንደማይሳነን ወደ ከፍታው ለማቅናት የምታጠፊያ ነጥባችን መሆኑን ዓለም በትክክል ይረዳል ብዬ እገምታለሁ። እነሆ እንደተናገርነው ማንንም ሳናስቸግርና ማንንም ሳንጎዳ ባቀድነው ልክ የመጀመሪያውን ዙር ውሃ ሞልተናል። መስከረምን ጨምሮ ክረምቱ ገና ሁለት ወር ተኩል ይቀረዋል። ባር ማሳያ ነው። ውድ ኢትዮጵያውያን ይሄን እኛ ያየነውን ግድብ ለማየት የሰማነውን የግድቡን ዜና ለመስማት በመዋጮ ላይ ለመሳተፍ ብዙ ትውልዶችና ብዙ መሪዎች ተመኝተው ነበር። ዳሩ ግን አልቻሉም። እኛ እዚህ ዘመን ደርሰን አባይ ከዘፈንና ከማስፈራራነት አልፎም ማንንም ሳይጎዳ ተገድቦ ግድቡም ውሃ ይዞ ለማየት በቃን። ይሄን ያዩ አይኖቻችንና ብስራቱን የሰሙ ጆሮቻችን ምንኛ ድለኞች ናቸው። በዳሴው ግድብ ስም የግል ጥቅማቸውን ሲያሳድዱ የነበሩ ጥቂቶች የመኖራቸውን ያክል ግድቡ እውን እንዲሆን ብዙዎች ለፍተዋል። ሳይሰስቱ ጉልበታቸውን፣ ገንዘባቸውን፣ ጊዜና ዕውቀታቸውን ሰውተዋል። ከምንም በላይ አይተኬ ህይወታቸውን ለዳሴው የገበሩለትም አሉ። በተከፈለው ዋጋ ነሆ የዘመናት ህልማችን እውን ሆኗል። ዛሬ የምንወቃቀስበት ጊዜ ሳይሆን የምንመስጋገንበት ዕለት ነው። ግድቡን ያቀዱ አመራሮች፣ ፕሮጀክቱን ሲያስተዳድሩ የነበሩ መሪዎች፣ ሌት ተቀን በግድቡ ስራ ተሰማርተው የደከሙ ሰራተኞች፣ በየመድረኩ ኢትዮጵያን ወክለው ስለ ግድቡ ሲደራደሩ የነበሩ የቁርጥ ቀን ልጆች ይህን ዕለት እንድናይ አድርገዋል። ከለት ጉርሳቸው ቀንሰው መዋጮ ያዋጡ ዜጎቻችንና በውቀታቸው ሲያግዙ የነበሩ ባለሙያዎችን ስም እንዘርዝር ብንል ቀናት ይፈጃል። እንዲሁ በአጠቃላይ የቀድሞቹን ጠቅላይ ሚኒስትሮችና በግድቡ ግንባታ ሂደት ላይ
ቀጥተኛም ተዘዋዋሪም ተሳትፎ ነበራቸው አካላት በሙሉ በዲፕሎማሲው መስክ ከፍተኛ ተጋድሎ ያደረጉትን ጭምር ከልብ ሰላምሰግን አላልፍም። እኛ እንደ ሀገር የመውቀስና የመኮነን እንጂ የምስጋና ባህል በመጠኑ ይጎድለናል። ትልቁ ወንዛችን አባይ ራሱ የዘመናት ወቀሳችን ሰለባ ነበር። በርግጥ ወቀሳው ያለ ምክንያት አልነበረም። እኛን ትቶ ሌሎችን ሲጠቅም ኖሯል። ከእንግዲህ አባይም ለናት ሀገሩ መልካም አስተዋጽኦ ለማበርከት ከጫፍ ደርሷልና አፋውጥተን ልናመሰግነው ግድ ይለናል። ኢትዮጵያውያን አባይን በተመለከተ ሲመኙ ከኖርበት ረጅም ዘመን አንጻር የዳሴው ግድብ ቢያንስ የዛሬ 200 ዓመት መገደብ ነበረበት። መሪዎቻችንና ህዝባችን ፍላጎት ነበራቸው። ሁኔታዎች ግን አልሰመሩላቸውም። እኛ ግን እነርሱ ያሰቡትን አደረግነው። የተመኙትን አየነው። የናፈቁትን አሳካነው። ድል ያስፈነድቃል። በድል ላይ እየፈነደቁ ተንጠልጥሎ መቅረት ግን ሁለት ጉዳት አለው። አንድም የተያዘውን ድል ያስነጥቃል፣ አንድም ለሌላ ቀጣይ ድል በር ይዘጋል። ለዚህ ደግሞ ሁነኛ መፍትሄው ያገኙትን ድል አድንቆና አመስግኖም ነገር ግን እርሱን ተሻግሮ ማለፍ ነው። ልክ ደረጃ እንደሚወጣ ሰው የደረስንበትን የደረጃ እርከን ለቀን ወደ ቀጣዩ የደረጃ እርከን ካልወጣን ወደ ኋላ መመለሳችን አይቀሬ ነው። ወደ ከፍታ መጓዝ የሚቻለው ከሚናፍቁት የደረጃ እርከን ለመድረስ በመጓዝ ሲደርሱበት ደግሞ እርሱን ትቶ ወደ ቀጣዩ በማለፍ ነው። የተከበራችሁ የሀገራችን ህዝቦች፣ ታላቁ የዳሴው ግድብ በትልቁ እንዳስተማረን አምናለሁ። የማሽነፍ ምስጢሩ ተስፋ ለመቁረጥ መሆኑን፣ ሀገራዊ ስኬት የሚመዘገበው በትብብር መሆኑን፣ ብልጽግና በትውልድ ቅብብሎሽ የሚገነባ ተከታታይ ስራ መሆኑን፣ ዋጋ ሳይከፍሉበት የሚሳካ አንድም ተወዳጅ ነገር አለመኖሩን ግድባችን አሳይቶናል፣ አስተምሮናል። በአስተዳደርና በዲሞክራሲ ስርዓት ግንባታው ሂደትም አሽናፊነት ሊመዘገብ የሚችለው በትብብር በትውልድ ቅብብሎሽና ተስፋ ሳይቆርጡ በመታገል መሆኑ ግልጽ ነው። በተበታተነ አቅምና እርስ በርሱ በሚሳሳብ ገመድ ጉተታ ማፍረስ እንጂ መገንባት እንደማይቻል የህዳሴ ግድባችን ሕያው ምስክር ነው። ለሚለያዩን እድል ካልሰጠን፣ ለሚያጋጩን በር ካልከፈትን፣ ለሚያጋድሉን ፊት ከነሳን ገና ብዙ ድሎችን በስኬት እንፈጽማለን። አስበን አቅደን ሰርተንና አጠናቀን ብልጽግናችንን እውን እናደርጋለን። ሁሌም አባቶቻችን የሰሩትን ታሪክ በመናገር ሳይሆን የራሳችንን አሻራ ጥለን በሰራነው ታሪክ መኩራት እንጀምራለን። ለዚህም ቁርጠኝነታችንን በተግባር ማሳየት ይኖርብናል። ማሳካት ከሚገቡን ጉዳዮች መካከል ግድባችን አንዱ ቢሆንም ከፊታችን ገና ብዙ የቤት ስራዎች አሉን። ሌላው ቀርቶም የግድቡ ጉዳይ ሙሉ ለሙሉ ያለቀና የደቀቀ ጉዳይ አይደለም። ገና ብዙ የዲፕሎማሲ ስራዎች ይቀሩናል። ገና ኃይል ማመንጨት አልጀመረም። አሁን ያሳካነው የመጀመሪያውን አመት ውሃ ሙሌት ነው። ይሄም በመጪው አመት ውስጥ በመጀመሪያዎቹ ሁለት ተርባይኖች ኃይል እንድናመርት ያስችለናል። በቀጣይ ሁለት አመታት ትኩረት ሰጥተን ከሰራን በ2015 ዓ.ም ግድቡ ሙሉ በሙሉ ኃይል ለማመንጨት ከሚያስችል ደረጃ ላይ ይደርሳል። እስከዚያው ቀሪ ግንባታዎችን በፍጥነት ማከናወን፣ ለግድቡ የሚሆነውን ገንዘብ ሳይቋርጡ ማሰባሰብ፣ ዲፕሎማሲያዊ ትግላችንን በበቂ ሁኔታ መወጣት ይጠበቅብናል። ሌላው ወሳኝ ተግባር በዝናብ እጥረትም ይሁን በደለል ምክንያት ወደፊት ግድባችን በሙሉ አቅሙ ጥቅም እንዳይሰጠን የሚያደርጉ እንቅፋቶችን ከወዲሁ ገደል ለማድረግ መንቀሳቀስ ተገቢ ነው። ለዚህም በአንድ ድንጋይ ሁለት ኢላማ ለመምታት የሚያስችለውንና ቀደም ብለን የጀመርነው የአረንጓዴ አሻራችንን በስኬት ማጠናቀቅ ያስፈልጋል። ወንዞቻችን እንዲጠቅሙን ከፈለግን የደን ብርድ ልብስ መልበስ አለባቸው። አፍራችንን ተሸክመው ሀገራችንን አቋርጠው እንዲሄዱ መፍቀድ የለብንም። ችግኝ የመትከያው ምርጡ ጊዜ የዛሬ 20 ዓመት ነበር። ሁለተኛው ምርጥ ጊዜ ደግሞ አሁን ነው ይባላል። እውነት ነው። በዝናብ ማጠር ምክንያት ግብርናችን በየዓመቱ የድርቅ ስጋት ሲደቀንበት ኖሯል። አሁን ደግሞ ስጋቱ ከግብርናችን አልፎ ወደ ኤሌክትሪክ ኃይል ምንጫችን ብሎም ወደ አምራች ዘርፉ መሸጋገሩ አይቀርም። ስለዚህ የህዳሴውን ግድባችንን ሙሉ ለሙሉ ከማጠናቀቃችን በፊት በቢሊዮኖች የሚቆጠሩ ችግኞችን ተክለን ተንከባክበን አጽድቀን ዛፍ ማድረግ አለብን። የችግኞች ዘመን አልፎ የደኖች ዘመን መምጣት አለበት። የሐምሌ ወር ሳይጠናቀቅ
ያንዳንዱ ቤተሰብ አረንጓዴ አሻራውን ማሳረፍ አለበት። ውድ ኢትዮጵያውያን ይህ አመት የህዳሴ ቤተሰብን የምንመሰረትበት አመት ቢሆን መልካም ነው። የዚህ አመት የህዳሴ ቤተሰብ ሶስት ነገሮችን ማሳካት ይጠበቅበታል። ቀሪ ግንባታዎችን ለማከናወን የሚያስችል ገንዘብ ማሰባሰብ፣ አረንጓዴ አሻራውን ማሳረፍና የህዳሴውን ዘመን ለማየት ራሱን ከኮሮና መከላከል። ሁላችሁም እንደምታውቁት በኮሮና ቫይረስ የሚያዙም የሚታመሙና የሚሞቱ ወገኖቻችን ቁጥራቸው እየጨመረ ነው። ከሶስት ወራት በፊት በቀን የሚያዙ ሰዎች በጣት ይቆጠሩ ነበር። አሁን ቁጥሩ በቀን ወደ 700 እና ከዚያ በላይ አሻቅቧል። ኮሮና ከባድ አደጋ ይደቅንብናል ሲባል ውሸት አይደለም። ኮሮና አለ። ኮሮና ሰዎችን እየገደለ ነው። ከእውነታው መሸሽ እውነታውን አያስቀርም። በሁሉም መስክ ተጋፍጠን ኮሮናን ማሸነፍ እስካልቻልን ድረስ ሸክማችንን ይበልጡኑ እያጠነከረብን ይመጣል። ኮሮናን እኛ ቀድመን ካላጠፋ ነው እርሱ አጥፊ ችግሮችን ይፈለፍልብናል። በአግባቡ ካሰብንበት ከኮሮናና ወረርሽኙ ከሚያስከትለው ችግር ለመውጣት መፍትሄው እጅግ ከባድ አይደለም። የጥንቃቄ ሕግጋትን በአግባቡ እስከፈጸምን፣ የተቸገሩ ወገኖቻችንን እስከደገፍንና ምርትና ምርታማነትን ለመጨመር እስከቻልን ድረስ የከፋ ፈተና ላይገጥመን ይችላል። በተቃራኒው ችላ ብለን ለበሽታው መስፋፋት ምክንያት የሚሆኑ ተግባራትን ከፈጸምን ውጤቱን በጥቂት ወራት ውስጥ በአይናችን እናያለን። በብዙ ምክንያቶች የዘንድሮ ክረምት ከዚህ በፊት እንዳለፉት ክረምቶች አይደለም። መደበኛ ስራዎችን ተዝናንተን የምንፈጽምበት ወቅት አይደለም። ጊዜ የማይሰጠውን ግብርናችንን ነጥለን እንኳ ብንመለከት በተለየ ስትራቴጂ ወሳኝ ተግባራትን ለመፈጸም መንቀሳቀስ ይገባናል። አንድም መሬት ጦም እንዳያድር፣ አንድም አርሶ አደር ግብዓት አጥቶ እንዳይቸገር፣ አንድም የግብርና ባለሙያ ቁጭ ብሎ እንዳይውል ማድረግ ይኖርብናል። ወቅታዊ ወረርሽኝ የምግብ እጥረት እንዳያስከትል ቀድመን ነው መስራት ያለብን። እንኳን ገጠሩ ከተማው ለግብርና ትኩረት መስጠት አለበት። በየግቢያችን የሚገኙ መሬቶች ሁሉም ቢያንስ የጓሮ አትክልት ሊይዙ ይገባቸዋል። በተመሳሳይ በማኑፋክቸሪንግ ዘርፍ፣ በቱሪዝም ዘርፍ፣ በማዕድንና ቁፋሮ ዘርፍና በሌሎችም ዘርፎች ጥንቃቄ ሳይጓደል ስራዎች ተጠናክረው መቀጠል አለባቸው። እንዲህ ካደረግን ያለ ጥርጥር ኮሮናን ብቻ ሳይሆን ወረርሽኙ ጥሎት የሚያልፈውን ጠባሳ ከማንም ሀገር በተሻለ እኛ መሻገር እንችላለን። ከኮሮና ጋር የምንገጥመውን ትግል በተግባር እንጂ በምኞት አንወጣውም። ችግሩ ቀላል እንዲሆንልን በመጨነቅ ሳይሆን እኛ የተሻልን ስለምንሆንባቸው መንገዶች በማሰብ ነው እያንዳንዱን እንቅፋት መሻገር የምንችለው። ለዚህም ከህዳሴ ግድባችን የበለጠ ጥሩ ማሳያ አይገኝም። በድጋሜ እንኳን ደስ ያለን እላለሁ። አመሰግናለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ህዝቦቿን ይባርክ።